ሰላም ጤና ስጥልን የተወደዳችሁ የዚህ የሀድያ ሚዲያ ውስጥ ተካታዮች እንደምናላችሁ መለሰ አብርሃም ነኝ አሁን ያለሁት በሀድያ ዞን በአዳዋቾ ምድር በሽሆኔ ከተማ አስተዳደር ሰበርቭስ በሚባል ኤሪያ ከከተማ ዳርቻ አካባቢ ላይ ነው ያለሁት ማለት ነው ባለፈው ፌስቡክ ፔጅ ላይ ጽፌ እንደሄድኩኝ ለቅሶ ነው የመጣሁት ማለት ነው የአጎትን ልጅ ለቅሶ ነው የመጣሁት ለቅሰው የኔ አብሮ የሆነ እንዲሁም ደግሞ የቤት ሰብ ልጅ የሆነ ያጎት ልጅ የሆነ ወንድም ተሾማ የበቀለ የመባል ወንድም በመከላከያ ሰራዊት ቤት ሞቷል ማለት ነው በባለፈው ጦርነት እንግዲህ በቀደመው ሰባት ተመዘምቶ ተሸኝቷል በክብር ተሰራብቶ እንደገና በሁለት ያዙር ዘምቷል ማለት ነው በዚህ በጦርነት ወቅት ባለፈው በትግራይ ጦርነት ላይ ማለት ነው በሱ ጦርነት ላይ ዘምቶ ሞቷል የገረመኝ እሱን ጦርነት መጥቼ ማን ሞት መጥቼ ይሄው እየሰማችሁ ከሆነ እዚህ ጋር ለቅሶ ነው እዚ ለቅሶ ነው እዚህ ጋር ነው ሁሉም ቦታ ያለ ያለውበት በአራቱ መቅጣጫ ለቅሶ ነው ከነዚህ ውስጥ በጣም የሚገርመው ከአንድ ቤት ሁለት ወንድ ሞተዋል ማለት ከአንድ ቤት የአንድ እናት ልጅ እንግዲህ ሁለት ሞተው አንዱን ቀድምን እናስለቅስ ሌላው ትንሽ ይቆይ ይሄኛውን ቀድመን አስለቅሰን ጨርሰን ትንሽ ጋፕ ደግሞ ያኛውን የተባለ ነው ሁለት በአንድ ጊዜ ሲሆን በቀረው ቤተሰብ ላይ ችግር እንዳይፈጠር በሚል ማለት ነው ከዚህ በኩልም እንደዚሁ አረ ስንት ቁጥር ስንት ልተው እዚህ መጥቼ ከ በላይ ናቸው እዚህ አሁን አሁን እየተለቀሰ ያሉት ማለት ከዘፊት ተለቀሰው እኔ ሳይ ያልመጣውባቸው ለቅሶች አሉ ከዘፊት የተለቀሰባቸው ለቅሶች አሉ እኔ ያልመጣውባቸው ማለት ነው እንደገና አሁን አዲስ እየተሰሙ ያልተነገሩ ያሉ እኔ ጓድኝ ማለት ቤተሰብ የሚሆኑ ሰዎች እያጫወቱኝ ያሉ ለቅሶች አሉ። አሁን አምሮ ላይ ያለው እሺ እኛ ጦርነቱ አያስፈልግም የእርስ በርስ ጦርነት ነው ወንድማማሽ ነው ባለፈው ክብር ጠቅላይ ሚኒስትር አብይ አህመድ በእርስ በርስ ወይም በቤተሰብ በርስ በርስ ጦርነት አሸናፊ የለም ብሎ እንደተናገረ ሁሉ እኔም የእርስ በርስ ጦርነት ነው አያስፈልግም የሚለውን ነገር ነበር ነበርና በዚያ ሁኔታ ወንድሞቻችን አለቁ ብዬ ተናግሬ ደግሞ አይ በቃ እነዚህ ሰዎች ጀግኖች ናቸው ለሀገር ዘምቶ ነው ለሀገር ልና ብላቸዋል እሺ የዘመቱት ናቸው ለሀገራችን በገባቸው ልክ መስዋዕትነት ከፍለዋል ስለዚህ ከስፊት ለሀገር ነው መስዋዕትነት የከፈሉት ለሀገር ነው የዘመቱት የሚል ድምፅ ሲታሰሙ የነበራችሁላችሁም አንድ ነገር ደግሞ አንድ ክፍተት እኔ ወደ ሰዎች ለሀገር ነው የዘመቱት ለሀገር ዳር ድንባር ነው የተባደቁት የሞቱት የፖለቲካውን ጉዳይ ንተው ማለት ነው ግን ልጁን አሁን ይሄ አጎቴ ልጅ ምስቱን ጥሎ ነው የሞተው አንዱ እናቱን ጥሎ ነው የሞተው ሌላው ወንድሙን ጥሎ ነው የሞተው ሌላው አባቱን ጥሎ ነው የሞተው ሌላው ለቤት አንድ ነው በርካቶቹ ደግሞ የሞቱት ለእናት አሁን እነዛ ሁለት ወንድማማቾች ለእናታቸው ሁለት ናቸው ሁለቱን ሞቱ እንግዲህ ከቁጥር በላይ ሰው ስሞት የነዚህ ልጆች ነገ የነዚህ ልጆች ቤተሰብ ካሳሱም ካሳቸው ምንድነው በያሰብኩ ካሳቸው ምንድነው መንግስት በጥሩ ነገር መካስ አለበት ሌላ ይቅርና ለቀብር ስነ ስርዓት የሚወጣ ገንዘብ አለ ይባላል 15000 ሺህ ብር ለቀብር ስነ ስርዓት ይወጣል ይባላል ቀጥሎ ደግሞ ካሳ እስከ 168 ሺህ ነው 180 ሺህ ነው እና የሚሰጣል ይባላል መሬት ምናምን ይባላል ግን እኔ ይሄ ነገር ያንሳል ከመናገር በፊት ልል ነበር ምን ቢሆን ይሄ ነገር በስርዓት መጥቶ እጃቸው የሚገባ ለቤተሰብ የሚደርስ ቢሆን ያን ነበር አሁን ደግሞ ያን ከማለት የሚቀድመው ምንድን ነው ይሄ ነገር ራሱ አይመጣም በየመንገዱ ቢሮክራሲ አለ አሁን እኔ እዚህ ያለውን እናቱ ደሚንባ ስታለቅስ ወንድሞቹ እኔም ቤተሰብ ሁሉ ሲያለቅስ ስጎዳ ያለውን ስሜት ሳይ ለዚህ ቤተሰብ መንግስት ራሱ ሰው መድቦ የዚህን ልጅ የካሳ ጉዳይ የዚህ የሟቾቹን በአጠቃላይ በሀገር ደረጃ ማለት ነው በዚህ ብቻ አይደለም በሀገር ደረጃ ነው የምናገረው የሟቾቹን ቤተሰብ መንግስት ጎብኝቶ የመንግስት አካል የሆነ ማንም ጎብኝቶ የሚገባቸውን ካሳ ሰጥቶ መሬትም ከሆነ ሰጥቶ አስፈላጊ የሆነ ነገሮችን ሰሟልቶ ማስጠናናት መቻል አለበት ለነሱ የሚሆን ማስታወሻ እንግዲህ ሳይወልዱ የሞቱ ልጅ ጥሎ የሞቱ አሉ እና ተበጥሎ ቢያንስ መንግስት የሆነ ነገር ሰርቶላቸው የሆነ ነገር አድርጎላቸው የእሱ ማስታወሻ ነው የልጃችን ማስታወሻ ነው ብሎ ሰው እንዲያምን መደረግ አለበት የሚል ሀሳብ ምን ትላላችሁ እኔ አንድ ጊዜ ጦርነቱ እንደተጀመረ ምን ብያለው የመከላከያ ሰራዊት ደሞዛቸው ከፍ ማለት አለበት አሜሪካን ላይ የተለያየ ሀገራት ላይ ስንመለከት ደሞዛቸው ከፍ ያለው ነው የህይወት መስዋዕትነት ነው የሚከፍሉት እንደኛ አይደለም እኔ ማምህር ነኝ የዩኒቨርሲቲ ማምህር ነኝ ደሞዜ ከሞላ ጎደል የተሻለ ነው ከእነሱ አንፃር ለእኛም ባይበቃ ግን ደግሞ እኔ ምንም ጦርነት የለ ውጊያ የለ ባሩድ የለ ጥምራብ የለ በቃ ጋብቼ መንግስት በማሻቸው ነት አስተምራለሁ ወጣለሁ ግን የኔ ደሞዝ በረሃ ላይ ከምዋደቁት ወንድሞቼ የበለጠ መሆኑ ይገርመኛል ደሞዝ መሰሻሻል አለበት ብዬ ሰድባችኛል በርካቶች ለምን እንደሰደባችኝ እኔ ማውቀው ነገር አይደለም አሁንም ደግሞ የምለው ቢያንስ ሲሞቱ ለሟቾቹ በቂ ካሳ መሰጠት አለበት የሚል ሀሳብ አለኝ ስቲን ቪዲዮ ሼር አድርጉ ሀሳባችሁን ማካፈል ትችላላችሁ ያስተዋልኩት ይህን ስለሆነ ነው ልጆቹ ቤተሰብ ጥለው ምንም ለነገ የሚሆን ነገር ሳያስቀሩ ስለሞቱ መንግስት እነሱን ማስታወሻ የሚሆን በቂ ካሳ መስጠት ያለ ቢሮክራሲ ያ ነገር ደግሞ እዚህ ግቢ ዛጌባ ተከታተሉ እሺ ቀጥላችሁ ነው ሳይባል ቤተሰብ አሁን ያዘነው ቤተሰብ መልሶ ሳያሳዝኑ ድጋሚ ሳያሳዝኑ ነገሮችን አፍጥነው ምንድን ምንድነው የሚባለው የካሳን ነገር ቶሎ ቢጨርሱ መንግስትን በተባበረ ምላሳባለኝ አመሰግናለሁ ሀሳባችሁ መስጠት ይችላልላችሁ